ሰላም ሰላም የቻናሌ ቤተሰቦችና ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንደተለመደው በጣም አሪፍ አፕሊኬሽን ይዤላችሁ ቀርቤ ያለው ሁላችሁም እንደምትወዱት አልጠራጠርም። ቪዲዮ ላይክ ያድርጉ፣ እንዲሁም ደግሞ የተመለከታችሁ ያላችሁት ለጓደኞቻችሁ ሼር አድርጉላቸው፣ እነሱም ይጠቀማሉ። እናም የዛሬው አፕሊኬሽን ሁለት አይነት ስራዎችን ይሰራል። ሁለቱንም በእርግጠኝነት ትፈልጉታላችሁ። አንዱ ለሶሻል ሚዲያ ተጠቃሚዎች ፌስቡክ ለምትደዋወሉ፣ በቴሌግራም ለምትደዋወሉ፣ እንዲሁም በዋትሳፕ በኢሞ ለምትደዋወሉ በጣም አሪፍ አፕሊኬሽን ነው እና ሁለተኛው ደግሞ የስልካችሁን ብር ዳታ በምትጠቀሙበት ሰዓት ብር የበለባችሁ ለተቸገራችሁ እራሱ ይሄኛው አፕሊኬሽን በጣም አሪፍ መፍትሄ ይሆንላችኋል። እናም እንደምትወዱት አልጠራጠርም። በመጀመሪያ ግን ለዩቲዩብ ቻናሌ አዲስ ሲሆናችሁ ይህ የዩቲዩብ ቻናሌው በዚህ በዩቲዩብ ቻናል ላይ የተለያዩ የቴክኖሎጂ መረጃዎች እና አሪፍ አሪፍ አፕሊኬሽኖች በሚለቀቁበት ሰዓት ያገኙበታል። እነዚህ መረጃዎች ለማግኘት እዚች ጋር በቀይ የተጻፈውን ሰብስክራይብ የሚለውን አንዴ በመንካት እና ከጎን የምትመጣውን የደወል ምልክቱን ተጭናችሁ ኦን ላይ በምታደርጉበት ሰዓት ምንም አይነት ቪዲዮ ብለቅ አያመልጣችሁ ማለት ነው። እንዲሁም ደግሞ ከዚህ በፊት የለቀኳቸውን ቪዲዮዎች ለማግኘት ከጎኑ ቪዲዮስ የሚለውን አንዴ በመንካት እና ወደ ላይ ይሄዳችሁ አሪፍ አሪፍ ቪዲዮዎችን ለቅቄበታለሁ። በጣም እናንተን ያስተምራሉ፣ ያንጻሉ ብዬ የሚያስባቸውን አሪፍ አሪፍ ቪዲዮዎችን ለቅቄበታለሁ። እናንተም ወደ ኋላ መለስ ብላችሁ ቪዲዮዎችን ብታዩ፣ እንዲሁም ደግሞ ቪዲዮዎችን እያያችሁ ላይክ ብታደርጉ፣ ለጓደኞቻችሁ ሼር እያደረጋችሁ እኔን ማበረታታት ትችላላችሁ። እንዲሁም ደግሞ ከጎኑ ፕሌሊስት የሚላለ እሱ ውስጥ በቀላሉ እናንተ በቀላሉ እንድታገኙ አድርጌ በፕሌሊስት ያስቀመጥኳቸው ቪዲዮዎች አሉ። ለምሳሌ ያክል ከላይ የግድ መታየት አሪፍ አሪፍ ትምህርቶች የሚል ፕሌሊስት አለ። እሱን በምትከፍቱበት ሰዓት ለእናንተ ይጠቅማል ብዬ ያሰብኳችሁን አሪፍ አሪፍ ቪዲዮዎች አስቀምጬላችኋለሁ። እነሱን እየገባችሁ እዩዋቸው፣ በየፕሌሊስቱ አስቀምጬላችኋለሁ። እዚህ ጋር እንደምት ፋኒ ቪዲዮ፣ ስለ ዋትሳፕ፣ ስለ ኢሞ የተለያዩ ቪዲዮዎች አሉ። እነዛን እየገባችሁ ተመልክቷቸው እንደምትማሩበት ተስፋ አደርጋለሁ። እንዲሁም ደግሞ ለጓደኞቻችሁ እነዚህ መረጃዎች እንዲያገኙ ሼር አድርጉላቸው እና ወደ ዛሬው ቪዲዮ ስመጣ እንደነገርኳችሁ በጣም አሪፍ አፕሊኬሽን ነው። እንደነገርኳችሁ በጣም ብዙ ስራዎችን መስራት ይችላል። ያው ታምረኛ አፕ ማለት ይቻላል በቀላሉ እና ለምሳሌ ሶሻል ተጠቃሚዎች ስል ለምሳሌ ዋትሳፕ ተጠቃሚዎች ዋትሳፕ ይጠቀማችሁ እያለ በዋትሳፕ ቴክስት፣ ኢሞ ይጠቀማችሁ እያለ በኢሞም ቴክስት፣ ቪዲዮ ኮል፣ ቮይስ ኮልም ልታደርጉ ትችላላችሁ፣ ፋይሎችንም ልትላላኩ ትችላላችሁ። ነገር ግን በኢሞ ይጠቀማችሁ እያለ ዋትሳፕ ላይ ሌላ ሰው እየመጣ እንዳይረብሻችሁ እየደወለም እንዳያስቸግራችሁ ቴክስትም ሲልክላችሁ እንዳይገባላችሁ ከፈለጋችሁ ይሄ አፕሊኬሽን በጣም ምርጥ መፍትሄ ነው የሚሆነው። በብዙዎቻችሁ ለምሳሌ በስራ ቦታ ሆናችሁ ይችላል፣ በተለያየ ነገር ለምሳሌ ዩቲዩብ ጥቅም ፈልጌ እኔ ዩቲዩብ በምገባበት ሰዓት ሌላው በኢሞ በዋትሳፕ ምክንያቱም ዳታ ስላበራው በኢሞ በዋትሳፕ ለእኔ ይደውሉልኛል፣ ቴክስትም ይልኩልኛል እና ዳታ ስለበራ ብቻ የሚደውሉትም እኔ ጋር ይሰራል፣ ቴክስት የሚልኩትም እኔ ጋር ይገባል። ግን ይሄ አፕሊኬሽን በጣም ገላገል አፕሊኬሽን ነው። ምክንያቱም ዩቱብ የተጠቀማችሁ እያለ ማንኛውም አፕሊኬሽን ኢሞ፣ ዋትሳፕ፣ ፌስቡክ የመሳሰሉ ሜሴንጀር አፕሊኬሽኖች ዳታን አይጠቀሙም። እናንተ የፈለጋችሁትን ዩቱብ ተጠቀማችሁ ከፈለጋችሁ ያን አብርታችሁ ኢሞ፣ ዋትሳፕ የመሳሰሉትን መደዋወል ትችላላችሁ። ግን ያለ እናንተ ፍቃድ ያ አፕሊኬሽን ላይ አይደወልም፣ ቴክስትም አይገባ፣ ምንም አይነት ነገር እናንተን አይረብሻችሁም ማለት ነው። እና አፕሊኬሽኑ በጣም አሪፍ አፕሊኬሽን ነው። እንዲሁም ደግሞ ለዳታ ተጠቃሚዎችም ይሆናል። እና አፑን ለማውረድ ፕሌይ ስቶር መጠቀም ትችላላችሁ። ግን እናንተ አፑን ላታገኙ ስለምትችሉ እኔ በቴሌግራም ቻናሌ ላይ አስቀምጬ ያለቸውለው። እናንተም ቴሌግራም ቻናሌ ላይ ሙለር አፕ ብላችሁ ቻናሌን ሰርች ብታደርጉ ታገኙታላችሁ። እዛ ላይ የአፑን ሊንክ እና ወይም ደግሞ እራሱን አፕሊኬሽኑ አስቀምጥላችኋለሁ። ሁለተኛ አማራጭ ደግሞ ዲስክሪፕሽን ቦክስ ላይ ነው። ዲስክሪፕሽን ቦክስ ላይ ሄዳችሁ ሊንኩን ማየት ትችላላችሁ። ሶስተኛ አማራጭ ደግሞ ኮመንት፣ አንደኛው ኮመንት ላይ የአፑ ሊንክ አስቀምጥላችኋለሁ። አሁን ግን እኔ በፕሌይ ስቶር እንደምታወሩ አሳያችኋለሁ። እዚህ ጋር የአፑ ስም ኔት ጋርድ ይባላል። በጣም አሪፍ አፕሊኬሽን ነው። ኔት ጋርድ ብላችሁ ሰርች ብታደርጉ አፑ አንደኛ ላይ ይመጣላችሁ። እናም ይሁን እንደምታዩት አንደኛ ላይ መጥቶልኛል። እንከፍተዋለን። እዚህ ጋር እኔ ስላወረድኩት ኦፕን ነው የሚለኝ። እናንተ አፑን አውርዱት። በጣም አሪፍ አፕሊኬሽን ነው። አፑ 3 ሜጋባይትም አይሞላም፣ የስልካችሁም ስፔስ አይዝም። እዚህ ጋር እንደምታዩት ከ1 ሚሊዮን በላይ ሰዎች አፑን አውርደቷል። ዋው! በጣም ብዙ ሰው እንደሚፈልገው በዚህ ማወቅ ትችላላችሁ። በጣም አሪፍ አፕ ነው። እናንተም ትወዱታላችሁ። እና ይሄው እዚህ ጋር እንደምታዩት ኮመንት ሄዳችሁ ማየት ትችላላችሁ። ሁሉም ሰዎች በጣም ተደስተውበታል፣ አፕሊኬሽኑን ወደውታል ማለት ነው። እናም እናንተም የገባችሁ አፕሊኬሽኑ ታወርዱታላችሁ። እና አፑን ካወረዳችሁ በኋላ እንደዚህ ይመጣላችኋል። ይሄው እኔ እዚህ ጋር አፑን አውርጄዋለሁ። እና ለምሳሌ መጀመሪያ ግን ገብቼ ላሳያችሁ፣ ቴሌግራም ለምሳሌ ገብቼ ላሳያችሁ። እንደምታዩት ከላይ ሰርቶልኛል፣ በቀስታ ያከቦት ይሄው ይሰራልኝ ነው። ኔትወርክ ምንም አይነት ነገር ብልክ ይሰራልኛል። ለምሳሌ ቼክ እናርግ፣ የሆነ ነገር ለምሳሌ
መላክ ብፈልግ ይኸው ይሰራልኛል። አይታቸው ልኳል። ስለዚህ እየሰራልኝ ነው፣ ኔትወርኩም እየሰራልኝ ነው። ዩቲዩብም እንደዛው ይሰራል። ዋትሳፕ፣ ኢሞ የፈለጋችሁትን መጠቀም መሞከር ትችላላችሁ፣ ይሰራል። ነገር ግን አፑን ካወራችሁ በኋላ ትከፍቱታላችሁ። እንዴት እንደምትከፍቱ አሳያችኋለሁ። እና አፑን ስትከፍቱ እንደዚህ ገና ስትከፍቱ እንደዚህ ያመጣላችኋል። ከታች አይ አግሪ ይላል። እሱን አንዴ ትነኩታላችሁ። ከዛ በኋላ አፑ እንደዚህ ይመጣላችኋል። ያኔ እዚህ ጋር ከላይ እና ከታች ኦኬ ኦኬ ይላል። እነሱን ያው ፔሪሚሽን ነው፣ ፍቃድ ነው። ፍቃዱን ኦኬ ትላላችሁ። ኦኬ ኦኬ። ከታችም ሌላ ሶስት ኦኬዎች አሉ። እነሱን ኦኬ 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 በማለት በቃ ትጨርሳላችሁ። ከዛ በኋላ እነዚህ ምንድናችሁ ስልካችሁ ላይ ኢንስታል ተደርገው የተቀመጡ አፕሊኬሽኖች ናቸው። እናም እናንተ የምታደርጉት ምንድን ነው? ለምሳሌ ኢሞ በቃ ያከበብኩት ቦታ አይታችኋል። ኢሞ በቃ ያከበብኩት ቦታ ላይ ከጎኑ በቀኝ በኩል የዋይፋይ ምልክትና የዳታ ምልክት አለ። ይሄ ምንድን ነው? ኢሞን በዋይፋይ ስትጠቀምና ኢሞን በዳታ ስትጠቀም ነው ያለው። በቀይ ያከበብኩት አይታችኋል አይደል? ዋይፋይ እና የዳታ ምልክት አለ። ይሄ ምንድን ነው? ኢሞ በዳታ ስትጠቀም እና ኢሞ በዋይፋይ ስትጠቀም ነው ማለት ነው። ማለትም ለምሳሌ እኔ ዋይፋይ አብርቼ ኢሞ የምጠቀም ከሆነ ሌላ ሰው በዋትሳፕ ሊደውልላችሁ ይችላል፣ ወይም ደግሞ ዋትሳፕ ይጠቀሙ እያለ በኢሞ ሊደውልላችሁ ይችላል። ምን ዋይፋይ ይጠቀማችሁ እያለ ስለዚህ ዋይፋይ ይጠቀማችሁ እያለ በኢሞ ማንም ሰው እንዳይደውል ከፈለጋችሁ ወይም ቴክስት እንዳይልክላችሁ ከፈለጋችሁ ማለትም በቃ ኦፍላይን ሆናችሁ የምትጠቀሙት እንደዛ እንዲሆን ከፈለጋችሁ ዋይፋይ ምልክቷን አንዴ ስትነኮት አይታችኋል አይደል? በቀይ ያደርገዋል። እንዲሁም ደግሞ በዳታ ይጠቀማችሁ እያለ ሌላ ሰው በዳታ በኢሞ እንዳይደውልላችሁ ቴክስትም እንዳይልክላችሁ ከጎኑ የዳታ ምልክቷን አንዴ በመንካት እንደዚህ ሁለቱም ቀይ ይበራል። በዚህን ሰዓት ማንም ሰው በ ኢሞን አይደውላችሁም፣ ቴክስት አይልክላችሁም። እናንተ የፈለጋችሁትን ዋትሳፕ ሊሆን ይችላል፣ ዩቲዩብ ገብታችሁ የፈለጋችሁትን ነገር መመልከት ትችላላችሁ። ግን በኢሞ ማንም ሰው የደወለ አይረብሻችሁም ማለት ነው። እንዲሁም ደግሞ አሁን በቴሌግራም ቅድም አይታችኋል እየሰራ ነው። እንዲሁም ይኸው በቴሌግራም መጥቶልኛል። የዋይፋይን ምልክት የዳታውን ምልክት አጠፋለሁ። በዚህ ሰዓት ማንም በቴሌግራም ቢደውልልኝ አይሰራም ማለት ነው። እናንተ መርጣችሁ አሁን ለምሳሌ ታጠፉታላችሁ። ፕላስን አትፍቻለሁ፣ የመረጣችሁ ኢሞን አትፍቻለሁ። ኢንስታግራም አሁን ለምሳሌ ሊበላብኝ ይችላል። ክሮም የፈለጋችሁትን ብርም ባይዘዊ ይሄ አፕሊኬሽን ብርም እየበላ ለተቸገራችሁ ይሆናል። ለምሳሌ እዚህ ውስጥ ክሮም ብር እኔ ዋትሳፕ ይጠቀም ይሆናል ራሱ በራሱ ባክግራውንድ ራሱ ይጠቀመ ከሆነ እናንተ ብር ይበላል ብላችሁ የምታስቡ ከሆነ የገባችሁ ክሮም በምታጠፉበት ሰዓት ሁለተኛው አማራጭን ዳታ አይበላባችሁ ማለት ነው። እና እንደዚህ የማትፈልጉትን አፕ ዩቲዩብ ይጠቀማችሁ እያለ ለምሳሌ ኢሞ፣ ዋትሳፕ እንዳይደውልኝ ከፈለጉ እንደዚህ ታደርጋላችሁ። ከዛ ላይ በቃ በቀስት የጠቀምኳችሁ ቦታ ላይ የኦን ምልክት አለች። እሷን አንዴ ትነኩታላችሁ። ከዛ እዚች ጋር ኦኬ የሚለውን ነክታችሁ ቪፒኤን አክሰስ ይጠይቃችኋል። ቪፒኤኑንም ኦኬ በማለት ፍቃድ ትሰጡታላችሁ። እንደዚህ ሲመጣላችሁ ሁለቱንም ካንስል ብላችሁ ለፉ። አሁንም ካንስል ትሉታላችሁ። በቃ ከላይ እንደሚሰራ ለማረጋገጥ ከላይ የቁልፍ ምልክት መጥቶልኛል። የቁልፍ ምልክቱ ከበራ እየሰራ ነው ማለት ነው። አይታችኋል። ክሮም፣ ኢሞ፣ ቴሌግራም ቆልፍ ያለው። አሁን ቼክ እናርግ እስቲ። ወደ ቅድም ቴሌግራም አይታችኋል፣ ኔትወርክ እየሰራ ነበር። አሁን እስቲ ሄደን ቼክ እናርግ። እንደምታዩት ጓደኞች በጣም በሚገርም ሁኔታ ቴሌግራም ኔትወርክ እየተቀበለ አይደለም። ዳታ በርቷል፣ አይታችኋል። ኔትወርክ እየተቀበለ አይደለም። ኮኔክቲንግ ነው የሚለው ምንም አይነት ነገር ብልክ አይሰራም። እስቲ ደግሜ ልኬ ላሳያችሁ። እንደምታዩት ምንም ኔትወርክ እየተቀበለ አይደለም፣ አይሰራም። እንዲሁም ኢሞም ዋትሳፕም ቆልፍ ያቻለው። ስለዚህ እኔ ዩቲዩብ ነው መጠቀም የምፈለገው። ዩቲዩብ አሁን ለምሳሌ ማይሰራበት ምንም ምክንያት የለም። ዩቲዩብን አልቆለፍኩም። ስለዚህ ዩቲዩብ ላይ ገፍቼ የምፈልገውን ነገር ለምሳሌ ሙለራፕ መከታተል ከፈለግኩ በቀላሉ ዩቲዩብ ላይ ሙለራፕን በቀላሉ መከታተል ትችላለሁ። ግን ሌላው የቆለፍኳቸው እነ ዋትሳፕ እነ ኢሞ አይሰሩልኝም። ይሄው ኢሞ ዩቲዩብ ይሰራልኝ ነው። እናንተም ከፈለጋችሁ ፕሌይ ስቶር የፈለጋችሁን አፕ ማውረድ ትችላላችሁ። በዋይፋይም በዳታም የፈለጋችሁትን ነገር መጠቀም ትችላላችሁ። ግን በዛን ሰዓት እንዳይረብሻችሁ እንዳይደወልላችሁ የምትፈልጉትን አፕሊኬሽን መርጣችሁ መቆለፍ ትችላላችሁ። በዛን ሰዓት ምንም አይነት ነገር አይሰራም። ይሄው ፕሌይ ስቶርም ለምሳሌ ብገባ ይሰራልኛል፣ ምክንያቱም ፕሌይ ስቶሩን አልቆለፍኩም። ስላልቆለፍኩ ይሰራልኛል። ምንም አይነት አፕሊኬሽን ማውረድ እችላለሁ ማለት ነው። እና አሁን የምፈልገው ነገር ጠቀም ዩቲዩብ ላይ የምፈልገውን ቪዲዮ አይቻለሁ፣ አፕም አውርጄ ጨርሻለሁ። ስለዚህ በዚህ አሁን ኢንተርኔት ቴሌግራም ወይም ኢሞ ወይም ዋትሳፕን መጠቀም ፈለግኩ። እንዴት ነው የምታደርጉት? ተመለሳችሁ አፕ ውስጥ ትገባላችሁ። ከዛ ሪፍሬሽ ታደርጋላችሁ። ከዛ አፕሊኬሽን የተቆለፉት አፕሊኬሽን ከላይ ይመጣሉ። አይታችኋል። እነዚህ አራቱም አፕሊኬሽኖች ቆልፌያቸዋለሁ። ቴሌግራም ላይ ገብቼ አሳየቻቸዋለሁ። ኔትወርክ እየሰራ አይደለም። ስለዚህ አሁን ቴሌግራም መጠቀም ፈለግኩ። የምፈልገው ነገር ተጠቅሜ ጨርሻለሁ። አሁን ቴሌግራም መጠቀም የምፈልገው የዛን ሰዓት ምን አደርጋለሁ? እነዚህን በቀይ ቀይ ያበረዋቸውን እያንዳንዱን አጠፋለሁ። መጠቀም የምትፈልጓቸውን መርጣችሁ ታጠፋላችሁ ማለት ነው። በዚህን ሰዓት አያችሁ፣ ሁሉም እየበርቷል። ስለዚህ መጠቀም ይችላል። ቅድም ቴሌግራም እየሰራ አልነበረም። እስቲ አሁንም ቼክ እናርግ።
ኮኔክቲንግ ነበር እያለ የነበረው፣ ምንም አይነት ኮኔክሽን የገባ አልነበረም። እንደምታዩት ሰርቶልኛል ማለት ነው። በሚያስገርም ሁኔታ ሰርቶልኛል። በጣም አሪፍ አፕሊኬሽን ነው። በእርግጠኝነት እንደምትወዱት አልጠራጠርም። ቪዲዮን ላይክ አድርጉ፣ ለጓደኞቻችሁ ቪዲዮን ሼር አድርጉላቸው፣ እነሱም ይጠቀሙበታል በእርግጠኝነት። እንዲሁም ቻናሌ አዲስ ሆናችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ፣ ቻናሌን ሰብስክራይብ አድርጉልኝ። አሪፍ አሪፍ ቪዲዮዎችን ያገኛሉ። እንዲሁም ቻናሉን ሰብስክራይብ ያላደረገ ሰው ካለ ለጓደኞቹ ሼር አድርጉላቸው፣ እነሱም ሰብስክራይብ አድርገው መጠቀም ይችላሉ። የዛሬው ቪዲዮ ይሄን ይመስላል እና እንደምትሉት አልጠራጠርም፣ አፑን ከፕሌይ ስቶር ማውረድ ትችላላችሁ። እንዲሁም ደግሞ የቴሌግራም ቻናሌን በስክሪን ላይ የምታዩትን አድራሻ በመጠቀም የቴሌግራም ቻናሌን ጆይን ማድረግ ትችላላችሁ። በሚቀጥለው አሪፍ ቪዲዮ ቀርባለሁ። እስከዛው ድረስ ደህና ቆዩልኝ። አመሰግናለሁ። ቻው ቻው።